በሰሜን ኢትዮጵያ ያገረሸው ጦርነት ሰላም ለማስፈን አማራጭ ሊሆን እንደማይችል የተለያዩ የፖለቲካ ፓርቲዎች ተናገሩ። አሻም ያነጋገረቻቸው የፖለቲካ ፓርቲዎች እንደ ሀገር የጦርነት ጉዳት በተግባር የምናውቅና ያሳለፍነው ጦርነትም የዜጎቻችን ህይወት አካልና ንብረት እሳት ውስጥ ከመማገድ ያለፈ ይህ ነው የሚባል ፍሬ የለውም ባይናቸው። በሁለቱም ወገን የሚገኙ ኢትዮጵያውያን ሁሌም ቢሆን ለሰላም ቅድሚያ በመስጠት ጦርነትን ማውገዝ እንዳለባቸው ፓርቲዎቹ መልእክታቸውን አስተላልፈዋል። ፈቃዱ በላይ ጦርነቱ በድርድር ይፈታል ተብሎ እየተጠበቀ ባለበት ወቅት ዳግም መቀስቀሱ ቀውስን ያባብሳል ሲሉ የተለያዩ ፖለቲካ ፓርቲዎች ስጋታቸውን አስቀምጠዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ናስ 18 ቀን 2014 ዓ.ም ባወጣው መግለጫ በግልጽ እንዳስቀመጠው የፌደራል መንግስት ከግማሽ ርቀት በላይም ቢሆን ተጉዞ ለሰላም አማራጭ ቅድሚያ እንዲሰጥ ማሳሰቡን አስታውሷል። ይህ በሰሜን ኢትዮጵያ የተጀመረው ጦርነት እንዴት እንደተጀመረ፣ ምን ያህል የሰላም መንገዶች ተዘግተው አሁን ለደረሰንበት ውስብስብ ሁኔታ ውስጥ እንደተገባ የሚዘነጋ አይደለም ብሏል። የኢትዮጵያ ፖለቲካ ስርዓት ሁሉንም በኩል በሚያደርግ የዜግነት ምሰሶ ላይ ካልቆመ ዋስትና ያለው ሰላም ሆነ ሁሉን ተጠቃሚ የሚያደርግ ዘላቂ ልማት ማረጋገጥ ያስቸግራል የሚለው ፓርቲው የሰላም ችግሩ በዘላቂነት እስኪፈታ ድረስ የሚፈጠር መሰል ግጭቶች ለመከላከል መቼም ቢሆን ከሰላማዊ ንግግር የሚሻል መንገድ እንደሌለ እምነታችን ጽኑ ነው ይላል። ህወሓት በተደጋጋሚ ከሰላም በተቃራኒ እየቆመ የኢትዮጵያን ህዝብ ለመከራ እየዳረገ መሆኑና የትግራይ ህዝብ እየደረሰበት ላለው መከራ ሁሉ ዋነኛ ተጠያቂው ይኸው የህወሓት ቡድን መሆኑን በመረዳት ለተጨማሪ መከራና ብሶት ልጆችን መገበር፣ ሀብት ንብረቱን ለእኩይ ዓላማ እንዳውልበት ህወሓትን በቃይ በማለት ጦርነት እምቢ ሊል ይገባል ብሏል በመግለጫው። ፓርቲው በመግለጫው የትግራይ ህዝብ ከኢትዮጵያ ወገኑ ጋር በመቆም ህወሓት ተገዶም ቢሆን ወደ ሰላማዊ መንገድ እንዲመጣ ማስገደድ ይኖርበታል ብሏል። አሻም ያነጋገረቻቸው የህብር ኢትዮጵያና እናት ፓርቲዎች ችም ናስ 18 ስለተከሰከሰው ጦርነት የድርጅታቸውን አቋም አንጸባርቀዋል። እሱ ማለት ትልቅ ስህተት ነው። በእርግጥ ድርድር ሲሆን የራሱ የሆነ እኛ እንደ ፓርቲ የድርድር መንገዶች በጀመረበት ሰዓት ተደራዳሪ ብቻውን ማለት መንግስት ብቻውን ወይም ፓርቲ ብቻውን አንድ ተደራዳሪ ሁሉን ነገር የተታለ ብሎ መቅረቡ ስህተት ነው ስንል ብዬ ነው። በዛ በኩል ቢሆን ህወሓት ብቻውን የትግራይን ህዝብ ወክሎ እከራከራለሁ ማለት ስህተቱን አውቅ ስንል የቆየ ነው። ነገር ግን በመሰረታዊ ሀሳቡ ነገሮች በድርድር ይፈቱ ቢለውን ደግፈን ነበረ። ግን ደግሞ ይህን የሰላም አማራጭ ቀርቦ አይ የሰላም አማራጩን አልፈልግም፣ እኔ ሁል ጊዜ ሲሆን በጦርነት ነው የማምነው፣ ሁሉንም መፍትሄ በጦርነት አመጣለሁ ብሎ ወደ እንደዚህ አይነት ሀገርን ወደ ከፋ ችግር ሊዳርግ ወደሚችል ጦርነት መግባቱ እየሰማን ነው። ስለዚህ በመንግስት በኩል የቀረበውን የሰላም አማራጭ አልፈልግም ብሎ ገብቶ የሚመጣ ኃይል ካለ ህግን ለማስከበር የሀገርን ሰላም ለማስከበር ሲባል የሚገባውን ነገር ማድረግ አስፈላጊ ነው ብዬ ነው የማስበው። ማንፌስቶችን ሞቶ የሀገር ብሔራዊ መግባባትና ሀገራዊ እርቅ የምንሻገረው ችግር የምንገነባው ዲሞክራሲ የምናሰፍነው ዘላቂ ሰላም አይኖርም የሚል ይዘን ነው የገባ ነው። እና አሁንም በዚህ በተጀምሮ በነበረው በኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትም በሌሎች መድረኮችም ፓርቲዎችን ይህንኑ የመግባባት ተቀራርቦ የመነጋገር ችግሮችን በመሳሪያ ኃይልና በአቅም በጉልበት ሳይሆን በተለይም በአንድ ሀገር ዜጎች ወንድማማችን መካከል የእርስ በርስ ጦርነት አያስፈልግም በሚለው የጸና አቋም ያዘ። ለሶስተኛ ጊዜ የተቀሰቀሰው ጦርነት ሰላም ለማስፈን አማራጭ ሊሆን እንደማይችልና ህወሓትም ለትግራይ ክልል ነዋሪዎች ሲል ጦርነቱን ከወዲሁ ማቆም እንዳለበትም ፓርቲዎች ተናግረዋል። የፌዴራል መንግስት ሆነ የአማራ ክልል አሊያም የአፋር ክልል መንግስት ጊዜ ሳይሰጡ ለህዝቦች ደህንነት አስፈላጊውን ነገር እንዲያደርጉ መልእክታቸውን አስተላልፈዋል። አንዱ ሌላውን ለመወንጀል የሚደረገው ጥረት በአንድ በኩል እየሄደ፣ በሌላ በኩል ደግሞ ሁለቱም እንደው ከኔ የበለጠ ለሰላም ዝግጁ የለም የሚለውን ፕሮፓጋንዳ ለመስራት የሚያደርጉት ጥረት እና ይህም ደግሞ ከህዝብ ጀርባ የሚደረገው ጥረት አዋጣም እና በግልጽ በአደባባይ ይምጣ ብለን መንግስት ያቋቋመው ኮሚሽን ሳይቀር ኮስችን እያደረግን ባለንበት ሁኔታ ፌል አድርጎ ከጀርባ ይሰሩ የነበሩ ነገሮች ሁሉ ወደፊት መጥተው አሁን እንዲህ ያለ
የእርስ በርስ ጦርነት ውስጥ ዳግም ለሶስተኛ ጊዜ መግባታችን በእጅጉ የሚያሳዝንና ከዚህ በፊት ከነበረው ሁሉ እጅግ አጥፊና አውዳሚ ሊሆን እንደሚችል ከፍተኛ ስጋት የጣለብን ነውና እና ወደ ነበረበት ቦታ እንዲመለስ ኢትዮጵያውያንም በሁለት ወገን ያለን ኢትዮጵያውያንም ዓለም አቀፍ ማህበረሰቡ የሚቻለውን እግፊት ሁሉ እንዲያደርግና ወደ ነበረበት እንዲመለስ ጥረት እንዲደረግ ጥሪ እናቀርባለን። እንግዲህ የአሁን ቢሆን የሰላም አማራጮች መታጠፍ የለባቸውም። ቀልቤ ቢገዙ ከሆነ የልል የጦርነት ነጋሪት ቢጎስቡ ሰዎች ልብ ገዝተው በተለይ ህወሓቶች አቁመው የሰላም አማራጮችን መጠቀም መቻል ቢችሉ ልብ ቢገዙ መልካም ነው። እነሱ ብቻ ሳይሆን ወይም ደግሞ እነሱ ሳይሆን እየተጎዱ ያሉት የትግራይን ማህበረሰብ በኢትዮጵያዊነቱ በረጅም ታሪክ በራሳችን ስዋት የከፈለው የትግራይን ህዝብ ነው ሲጎዳ እያደረጉ ያሉት። በዚህ በኩል ደግሞ እናጠፋዋለን ያሉትን የኢትዮጵያ ህዝብና በተለይም ደግሞ የአማራውና የአፋሩን ህዝብ ነው ተሰልፋ ከሞሩ ጋር ተያይዞ እየጎዳ ያለው። ስለዚህ የሚገኝ ጥቅም ስለሌለ በድርድር በውይይት መፍታቱ አማራጭ የሌለውና ብቸኛ ወይም የተሻለው መንገድ ስለሆነ እሱ መጠቀም ሲሳል ሆነ እሱ ቢሆን ካልቻለ ግን በመንግስት በኩል በአማራ ክልል በኩልም የሚቻለውን ያክል ዝግጅት አድርጎ ጦርነቱ የከፋ ጉዳት እንዳያስከትልና ይህ አውዳሚ የሆነ ኃይል የሚቀለበስበትን አማራጭ ሁሉ መፈለግ ለነገ የማይባል የዛሬ ስራ ሆኖ ሊወሰድ ይገባል። አሻም በዚህ ርዕሰ ጉዳይ ዙሪያ ተጨማሪ መረጃ ለማካተት ወደ የኦሮሚያ ፌዴራል ኮንግረስ ኦፌኮ ብታናግርም የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና ጦርነት መቼና በማን እንደተጀመረ መረጃው እንደሌላቸው በማንሳት ሀሳብ ከመስጠት ተቆጥበዋል።